ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዲስ መረጃዎችን ይዘንላችሁ ቀርበናል። ጠቅላይ ሚኒስትር ዶክተር አብይ እንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላዩ ከረጅም ጊዜ መጥፋት በኋላ በደስታ መግለጫ ተመልሰዋል። ዶክተር አብይ በንግግራቸው አንድ የሚያሳስበኝ ነገር አለ ሲሉም ተናግረዋል። ጠቅላዩ እንኳን ደስ ያላችሁ መልእክት ያስተላልፉት ምንን ምክንያት አድርገው ነው? ሳስቦኛል ያሉትስ ጉዳይ ምንድነው? በመረጃችን ነግራችኋለን። ኢትዮጵያ ሌላኛውን ያልሸባብ ቁልፍ ሰው መግደሏ ተነግሯል። የነገር በርካቶችን እያስገረመ ነው። 30 አጃቢዎቹም ተገድለዋል። አልሸባብ አሁንም በድንጋጤ ላይ ድንጋጤ ተጨምሮለታል። ዝርዝሩን እነግራችኋለን። የጌታቸው ረዳን አዲስ ድንፋታን በመረጃችን ይዘናል። ስለ ቀጣዩ ውጊያ፣ ስለ ወልቃይትና ስለ ሌሎች ነገሮች ሐሳብ አንስቷል። እንመለስበታለን። አብዱ ሲጠበቅ ጭምቱ ባሰንዲሉ ቻይናና ታይዋን ሲጠበቁ ሌላ ሁለት ሀገራት ቅልጥ ያለ ጦርነት ውስጥ ገብተዋል። እነማናቸው? በምን ምክንያት ወደ ጦርነቱ ገቡ? ጦርነቱስ ማቆሚያ ይኖረው ይሆን? እንመለከተዋለን። ቻይና በርካታ ጀት ወደ ታይዋን እያስገባች ስለመሆኑና ሩሲያ ከአሜሪካ ጋር ያላትን ግንኙነት ሙሉ ለሙሉ ልታቋርጥ ስለመሆኑ ዝርዝር መረጃዎች አሉን። አዲስን ላይክ፣ ሼር እና ሰብስክራይብ ያደርጋችሁ እስከ መጨረሻው ድረስ አብራችሁን ቆዩም። ዶክተር አብይ አህመድ ከረጅም ጊዜ ዝምታ በኋላ በትላንትናው ዕለት የቪዲዮ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ስለ ቀጣይዋ ኢትዮጵያ ንግግር ያደረጉ ሲሆን በኢኮኖሚ ስለመጣው ለውጥ እንኳን ደስ ያላችሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ይህንን ያሉት በኤክስፖርት ስለተገኘው ጥሩ አፈጻጸም ነው። ዶክተር አብይ በንግግራቸው እርዳታ የሚጠብቅ ትውልድ ተፈጥሯል፣ ሰርቶ ለውጥ የሚያመጣ እንጂ በየሰበቡ እርዳታ የሚሰበስብ ትውልድ መኖር የለበትም ሲሉ ተናግረዋል። 10 ሰው ተርቦ 50 ሰው ተርቦብኛል ብሎ ዘግኖ መቀበል እየተለመደ መጥቷል። ሰርቶ መብላት ያስፈልጋልን ብለዋል። የሚያስፈራውና መጠንቀቅ የሚያስፈልገው ደግሞ የጦረኛ ትውልድ መፍጠር ነው ብለዋል። እንዳንድ ቦታ ይገርመኛል ያሉት ጠቅላዩ እንዳለ አካባቢውን ማህበረሰቡን በሙሉ ወጣት፣ ህፃን፣ ሽማግሌ ለውጊያ የሚያሰለጥኑ የሚያዘጋጁ የሚያስታጥቁ አካባቢዎች፣ ክልሎች የዛሬው ሳይሆን የነገው ያሳስበኛል። አሁን ይሄን ማህበረሰብ ራሱ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል? 60 ዓመት የሆነውን 70 ዓመት የሆነውን በሙሉ ሚሊሻ ሁን ካልከው በኋላ ከስራ ውስጥ ካወጣሁ በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ግባ ብትለው አስቸጋሪ ነገር ነው ሲሉ እንደሚያሳስባቸው ተናግረዋል። ዶክተር አብይ በቀጣይ ዓመት በሌብነት ላይ እንደሚዘምቱ አስታውቀዋል። መስረቅ ኖር መሆኑ ቀርቷልና በአንድ በኩል እያለማን በአንድ በኩል እየፈረሰ አይቀጥልም፣ በቀጣይ ዓመት ይታረማል ሲሉ ተናግረዋል። ኢትዮጵያ ሌላኛውን የአልሸባብ መሪ ገደለችም። ኢትዮጵያ መከላከያ ሰራዊትና የሶማሌ ልዩ ኃይል በአልሸባብ ላይ የሚያደርጉትን ኦፕሬሽን እንደቀጠሉ ነው። ትላንት ከሰዓት ወደ ሶማሌ ክልል አፍዴር ዞን የገባው የአልሸባብ ጦር የቡድን መሪ ዳሬ በሚባል አካባቢ በሶማሌ ልዩ ኃይል ሊገደል ችሏል። እሱ እየመራ ያመጣቸውም አብዛኞቹ እጅ ሰጥተዋል። እንዲሁም ተቆርጦ የቀሩ 30 የአልሸባብ ታጣቂዎች በረሃብና በውሃ ጥም ከምንሞት እጃችንን ብንሰጥ ይሻላል ብለው ሶማሌ ልዩ ኃይል እጅ ሰጥተዋል። እጅ የሰጡት የአልሸባብ ተዋጊዎች በማቆያ ካምፕ ውስጥ ይገኛሉ። ኢትዮጵያ ከፍተኛ የአልሸባብ መሪ ስትገድል ይህ ሁለተኛዋ ነው። ከዚህ ቀደም በአሜሪካ ሲፈለግ የነበረ ግለሰብ መግደሏ ይታወቃል። ትናንት የተገደለው የአልሸባብ መሪ ወደ ኢትዮጵያ የሚንቀሳቀሰውን አልሸባብ በበላይነት ይመራ የነበረ ነው። ከተገደሉትና ከተያዙት መካከል በርካታ የሌላ አገር ዜጎች ተገኝተዋል። ከተገኙት የውጭ አገር ዜጎች መካከል ሁለት ናይጄሪያውያን ዜጎችም ይገኙበታል። ኢትዮጵያን ለመውጋት በአልሸባብ በኩል ከምዕራብ አፍሪካ እስከ ሰሜን አፍሪካ የተሰባሰቡ አሸባሪዎች በኢትዮጵያ ጦር ተይዘዋል። ጌታቸው ረዳ በወልቃይት ሁመራ ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ እውቅና እየሰጣችሁ ነው ብለናችኋል ሲል ተናገረም። ጌታቸው ረዳ እንደተለመደው ብዙ ፕሮፓጋንዳዎችን አሰራጭተዋል። ከነዚህም መካከል ሰላም ምርጫችን ነው ስንል ዋጋትን አንመርጥም ነው እያልን ያለ ነው እንጂ አንዋጋም ማለት አይደለም። የምንዋጋ ከሆነ ደግሞ እናሸንፋለን። እዚህ ላይ ብዥታ መኖር የለበትም። ወደዛ ለመሄድ የሚያስቸኩለን ነገር አለ ብለን አናምንም። ለሰላም ቅድሚያ እንሰጣለን፣ ለዛም ዝግጁ ነን ሲል ተናግሯል። ህወሓት ለሰላም እንደቆመና እንደሚቆምም ያለማፈር ተናግሯል። የተለያዩ ሀገራትና ተቋማት ልዑካን ወደ ትግራይ የመጡት የሰላምና ድርድር ሂደቱን በትግራይ መንግስት በኩል ያለውን አቋም በአካል ለማድመጥ ነው። የእኛን አቋም ለመስማት ነው የመጡትም። ለሰላም ያለንን የማይናወጥ አቋም ለልዑካኑ በሚገባ ገልጸንላችኋል ብሏል።
ወደ ትግራይ ከመጡት የተለያዩ አግራት ተቋማትና ሉካን ጋር በአምስት ጉዳዮች ላይ ተወያይተናል ያለው ጌታቸው ረዳ የሰባይ ድጋፍን በሚመለከት ያለምንም መደናቀፍ የሚገባበት ስርዓት በመፍጠር ስለመፍታት የመሰረታዊ አገልግሎት በትግራይ ስለማስጀመርና ስለምራብ ትግራይ በተደጋጋሚ ለምን እንደምናነሳ በሚገባ እንዲረዱ አድርገናል ብሏል። የምራብ ትግራይ ህዝብ ህዝባችን ነው። በምራብ ትግራይ ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ ዕውቅና እየሰጣችሁ ነው ብለናችኋል ብሏል። ዋት የወልቃይት ህዝብ ህዝቡ እንዳልሆነ 30 ዓመት ባደረገው ግፍ ማስመስከሩን ጌታቸው ረዳ ዘንግቶታል። ህዝባችን ያለውን የወልቃይትን 500 ሺህ ህዝብ እንዳፈናቀለም ጌታቸው ረዳ ጨምሮ ዘንግቶታል። አዘርባጃን በአርሜኒያ ላይ ዳግም ቅልጥ ያለ ጦርነት ከፍታለች። ከሁለት ዓመት በኋላ ሁለቱ አገራት ዳግም ጦርነት ጀምረዋል። በ2020 እንደ አውሮፓውያን አቆጣጠር በተደረገው ጦርነት ከፍተኛ ድል በመቀናጀት በርካታ ግዛቶቿን ያስመለሰችው አዘርባጃን የቀሯትን ግዛቶች ለማስመለስ አሁንም ጦርነት ከፍታለች። አዘርባጃን የአሁኑ ጦርነቷን የበቀል ጦርነት በማለት የሰየመችው ሲሆን በርካታ የአርሜኒያ የጦር ኢላማዎችና ወታደራዊ ተሽከርካሪዎችን ሲያወድም የሚያሳየው የአዘርባጃን መከላከያ ሚኒስትር ቪዲዮ የአዘርባጃንን ጥቃት ከባድነት ያሳያል። እስካሁን በተደረገው ጦርነት አዘርባጃን ሌላ ስትራቴጂያዊ የሆነ ግዛት ነፃ ማውጣቷን ያሳወቀች ሲሆን በጦርነቱ በርከት ያሉ የአርሜኒያ ወታደሮች ተገድለዋል። ሁለቱ አገራት ወራትን ከፈጀ ጦርነት በኋላ ሩሲያና ቱርክ አደራዳሪነት የተኩስ አቁም ስምምነት አድርገው ነበርም። ስምምነቱን እንዲያስከብርም የሩሲያ ጦር በሁለት አገር ድንበር ሰፍሮ የነበረ ቢሆንም አሁን ጦርነቱን ማስቆም አልቻለም። ሩሲያ ለጦርነቱ አዘርባጃንን ተጠያቂ አድርጋለችም። አዘርባጃን ለጦርነቱ አመቺው ጊዜ አሁን ነው ያለች ይመስላል። የአርሜኒያ ወዳጅና ጠበቃ የሆነችው ሩሲያ በራሷ ጦርነት እየተዘፈቀች በመሆኑ ለአርሜኒያ ተጨማሪ ወታደራዊ ድጋፍ ለማድረግ ይቸግራታል። ከሁለት ዓመት በፊት ከአርሜኒያ ጎን የተሰለፈው የአውሮፓ ህብረት ሩሲያ በተጣለበት የጋዝ እቀባ ነፍስ ውጪ ነፍስ ግቢ ላይ በመሆኑ ከፍተኛ የጋዝ ሀብት ያላትን አዘርባጃንን እየተለማመጠ ይገኛል። አርሜኒያ ጦርነቱ እንድታስቆምላት ቱርክን ስትጠይቅ መክረሟ ይታወቃል። ሆኖም ከቱርክ ጋር መልካም ግንኙነት ያልነበራት አርሜኒያ ከቱርክ የፈለገችውን ማግኘት ትችላለች ማለት ዘበት ነው። እናም ጦርነቱ ተጀምሯል። 27 የቻይና ወታደራዊ አውሮፕላኖች በድጋሚ የቻይናን አየር ክልል ጥሰው ገቡም። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ግዛቴ በምትላት ታይዋን ጉብኝት ማድረጋቸውን ተከትሎ ቤጂንግ የጦር አውሮፕላኖቿን ወደ ታይዋን እየላከች መሆኑ የተገለጸ ሲሆን በዛሬው ዕለትም ሱ-35 የተሰኙ ተዋጊ ጀቶቿ የታይዋን የአየር ክልልን ጥሰው መግባታቸውን የታይዋን መከላከያ ሚኒስትርን ዋቢ በማድረግ ኢንሳይደር በዘገባው አስታውቋል። ይህንን ተከትሎም ዋሽንግተንና ቤጂንግን ወደ ጦርነት እንዳያስገባ በመላው ዓለም ህብረተሰብ ዘንድ ከፍተኛ ስጋት ፈጥሯል። ቻይና የአሜሪካ አፈ ጉባኤ ወደ ታይዋን እንዳይሄዱ ስታስጠነቅቅ ብትቆይም ፔሎሲ ግን ታይዋን ቆይተው ወደ አገራቸው ተመልሰዋል። ቻይና የጦር አውሮፕላኖቿን ወደ ታይዋን ማሰማራት የጀመረችው ከፔሎሲ ጉብኝት አስቀድሞ የነበረ ሲሆን አፈ ጉባኤዋ ታይዋን ለቀው ከወጡ በኋላም የቻይና ወታደራዊ አውሮፕላኖች በታይዋን የአየር ክልል ላይ እየበረሩ ነው። ቻይና የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ማስጠንቀቂያ ስትሰጥ የነበረ ሲሆን ቻይና በተጨማሪም ሩሲያና ሰሜን ኮሪያም የፔሎሲ ጉብኝትን ኮንነው ነበርም። የቻይና የጦር አውሮፕላኖች ወደ ታይዋን በመግባታቸውና በፔሎሲ ጉብኝት ምክንያት ታይዋን ለሶስተኛ ቀናት ከፍተኛ ውጊያ ጥንቃቄ ማወጇ የሚታወስ ሲሆን ቻይና በበኩሏ በቀጠናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጥታለችም። በሌላ በኩል ሩሲያ ከአሜሪካ ጋር ያላትን ግንኙነት ሙሉ በሙሉ ልታቋርጥ እንደምትችል አስጠነቀቀችም። የአሜሪካ ኮንግረስ ሩሲያን የሽብርተኝነት ስፖንሰር አድራጊ ሀገራት ዝርዝር ውስጥ ካስገባ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት ሙሉ በሙሉ ሊቋረጥ እንደሚችል የሩሲያ ውጭ ጉዳይ ሚኒስትር አስጠንቅቋል። በዋሽንግተን ውስጥ ያሉ ሰዎች ከሞስኮ ጋር የሚያደርጉትን ማንኛውንም ግንኙነት ሙሉ በሙሉ ለማቆም ከወሰኑ እኛም ካለነሱ መኖር እንችላለን፣ በዚህ ጉዳይ ላይ ምንም ጥርጥር ሊኖር አይገባም ሲል የሚኒስትሩ ቃል አቀባይ ማሪያ ዛካሮቫ በመገናኛ ብዙሃን መግለጫ ወቅት ለጋዜጠኞች ተናግራለችም። ሩሲያን በጥቁር መዝገብ ውስጥ የመጨመር ሐሳብ ለሴናተር ሊንድሴ ግራሃም በመሳሰሉ የሕግ አውጪዎች ወደፊት እየተገፋበት ይገኛል። አበቃን። ሰላም ለአገራችን ይሁን። ሰናይ ጊዜን ተመኘን።